ዛሬ በጤናማ ህይወት ሰዓታችን ዮጋ ነው የምንሰራው። ዮጋ ለጭንቅላታችን፣ ለሰውነታችን በደንብ እንዲፍታታ የሚረዳን የስፖርት አይነት ነው ማለት እንችላለን። ሄራን አዎ ከሄራን ጋር ዛሬ የምንሰራው ስቴራ ራስችን አስተዋቅ። እሺ ሄራን ተደስና ስሜ የዮጋ አስተማሪ ነኝ። ማስተማር ከጀመርኩ እዚህ አዲስ አበባ ውስጥ 16 ዓመት ይሆናል። ራሴን መስራት ከጀመርኩ 20 ዓመት ይሆናል። ዮጋ ሳይንስ ነው፣ ዮጋ አርትም ነው። ዮጋ ለጤና ለውስጣችን ሰላም እንድንፈጥር ነው የምንሰራው። ሰላም እንድናገኝ በደንብ እንድንረጋጋ አይደል? በደንብ ሪላክስ እንድናረግ እንድንፍታታ በደንብ ይረዳናል። ስለዚህ እንጀምር። እንጀምር። በዋርሚንግ አፕ ነው የምንጀምረው። ስለዚህ እንደዚህ ወገባችን ትዊስት ያደርገን አንዳንድ ቃቃ ይላል። ጥሩ ነው። እኔ ራሴ ሰማኛ ቃቃ ሲል ላይ ጧጧት ብትሰሪ አንድ 3 ደቂቃ በደንብ ያፍታታል። አዎ ለትከሻ ለአንገት በጣም ጥሩ ነው። ለወገብ አሁን በደንብ እየተማማቀ ይመስላል ሰውነት። ከዛ ደግሞ ዋናው ተንፋሽ ነው። ስለዚህ የሚቀጥለው ከተንፋሽ ጋር እንሰራ። እጃችን እንደዚህ ለተንፋሽ ሲገባ ወደ ላይ ስትረች እናረግ ሲወጣ ዛን ቀየር ወደ ላይ እዚ ተንፋሽ ሲወጣ በጣም አሪፍ። ከዛ እዚ እንይዘውና ልክ ተንፋሽ ሲወጣ ቀስ ብለን እንወርድ። የሚቀጥለው ደግሞ ፖዚሽን እንቀየር። በእጅና ጉልበት ነው ሁን ካት ካው ፖዝ ነው የሚባለው። ልክ ተንፋሽ ሲገባ ወደ ላይ ነው የምናየው። ልክ ሲወጣ አገጭ ወደ ደረት።
ማድረግ ወይ ደግሞ ሚዛናችን ለመጠበቅ የሰራ ነው ስፖርት ሚዛናችን ለመጠበቅ ብቻ ነው ወይስ በደንብ ሰውነት እኔ ምክንያቱም እዚህ ጋር እየተሰማኝ ነበርና ለወገብም አዎ ሚዛን ለመያዝ ብዙ ሐሳብ መኖር አይቻለም ጭንቅላታችን ውስጥ ከተጨነቀን ሚዛን መጠበቅ አንችልም ስለዚህ ወደ ራሳችን ነው የምንመለሰው ራሳችንን በደንብ ፎከስ አድርገን ራሳችንን በደንብ መስማት አለብን በደንብ ስናዳምጥ በደንብ ማለት ማለት እንችላለን የሚቀጥለው ደግሞ እንደ ቅድም እየሰራን እጃችንን ከኋላ እናስይዘው ከዛ ኤግዛክትሊ ይስ ይሄ ለትከሻ ነው በተለይ መጀመሪያ ትንሽ እንደዚህ ዝም ብለን መቆም እንችላለን ይሄ የስፓይናል ኮርዱ ወገባችን ከጭንቅላታችን ጋር ያለው ግንኙነት በደንብ ይከፈታል ልክ ትንፋሽ ሲወጣ ጎንበስ እንበል ሲገባ ወደ ላይ እንመለስ ደገም ሲወጣ ወደፊት ሲገባ ወደ ላይ ዮጋ ያው በባህሪው ብዙ የሚወራበት ወይ ደግሞ ያወራን ምን ሰራው አይነት የስፖርት አይነት ወይ ደግሞ የሪላክሴሽን አይነት አይደለም በብዛት ዝም ተብሎ ነው የሚሰራው በደንብ ሰውነታችንን ማዳመጥ አለብን ራሳችንን ማዳመጥ አለብን አይደለ ስለዚህ የበለጠ ከራሳችን ጋር የምናረጋቸው ነገሮች ናቸው በደንብ እንድንሰራ የሚያግዙን ወይ ደግሞ ፈታ ፍትት እንዲል ሰውነታችንን የሚያረጋን ማለት ነው ለዛ ነው ዛሬ ዝም ብለን እየሰራን ያለነው ብዙ ነገር ማለት ያልቻልነው እንቅስቃሴውን ለማሳየት ብቻ ነው ዮጋ በባህሪው ዝም ተብሎ የሚሰራ የስፖርት አይነት ስለሆነ አሁን ምንሰራው በጋራ የሚሰራ ደግሞ ዮጋ አይነት ነው አይደለ ይሄኛው ግን ለምናችን ነው የሚጠቅመን አሁን እንደዚህ መስራታችን ለምን እንደሆነ የሚጠቅመው አንደኛው ታፋችን በደንብ እንዲከፈት እንደገና እንደዚህ ፑል ፑሽ ስናረክ ለወገብም ጥሩ ነው ይከፈታል ለተከሻም ያለው ጭንቀት ይቀነሳል ለአንገትም ይረዳል ለብዙ ነገር ነው የሚረዳው ይሄ እንቅስቃሴ ስለዚህ ምን ይችላል ያለ ንክፈት አዎ እስቲ ማን በደንብ ይከፍታል እስቲ ስለዚህ ሚችል ሰው ያው ይሄንን አንድ ላይ ሲሰራ በግሩፕ ሚቻለው ድረስ በየቀኑ እየተሰራ ሲመጣ የሚያድግ ነገር ስለሆነ ሁሉም ይችላል ያህል መሄድ ይችላል ማለት ነው አይደል? አዎ ይሄም ከተንፋሽ ጋር ነው ስለዚህ አንቺ ወደ ኋላ ስትጂ ተንፋሽሽ ሲገባ ነው እኔ ወደ ፊት ስመጣ ሲወጣ ነው ከዛ መዞር እንችላለን you remember that one too እንደዚ እና ወደ ኋላ ከቻልሽ ወደዚህ ምየዞርሽ ትክላተሽም አዎ ህመም ስሜት አለው ግን በደንብ ሰው እዚህ ጋር እየተፍታታ እንደሆነ ይሰማኛል። አዎ አይደለ? አዎ በተለይ ለሰቶች አሪፍ ነው። ይሄ መከፈት መቻሉ ልጅ ስንወለድ ምናምን ይረዳል። ለእርጉዝ በደንብ ጥሩ ነው። አዎ በምጥ ለመውለድ በደንብ ሰውነታቸው በደንብ ልቅቅ እንዲያረግ ያረጋዋል። ምክንያቱም ስንራመድበት እዛው በደንብ ይተሳሰራል በደንብ አናፍታታም ልምዱም የለንም ስለዚህ ለሱ አዎ በደንብ ተሰምቶኛል እዚህ ጋር ለኔ በደንብ እንትንም ልጆቹ ጡት ስናጠባ ብዙ ጊዜ እዚህ ጋር ተከሻ ህመሞች ይኖራሉ ጀርባሽ ስለዚህ አንድ ሰው እንደዚህ ፑልስ ያረገሽ በቃ ይፈታል ስለዚህ ባለና ሚስት ሆናችሁ መስራት ትችላላችሁ ወይ ለሁለቱም መሆን የሚችል የስፖርት አይነት ነው ይሄ ተገልብጠን ነው የምንሰራው ተገልብጠን ማለት ግልብ አዎ እግራችን ወደ ላይ ጭንቅላታችን ወደ ታች ለምን እንደሚጠቅመን ያ ለብዙ ነገር ደም
በደንብ እንዲዘዋወር ያደርጋል። እንዲችል ዳይጀስሽንም ይረዳል። ለወገብ፣ ለአንገት፣ ለተከሻ። ስለዚህ እንሰራው ለሙሉ ሰውነታችን ነው። ለሙሉ ሰውነት ነው ይረዳል። መጀመሪያ ሁለት እግራችን ነው ያለው። መጀመሪያ በወገባችን እንተኛ። ከተንፋሽ ጋር እግር ወደ ላይ ይመጣል። ከዛ ወደ ታች ዛሬ ከሄራን ጋር አጠር ያለ ቢሆንም ዮጋ ሰርተን ነበረ። ዮጋ የተለያዩ አይነት እንቅስቃሴዎች አሉት፣ ግን የተወሰኑትን ለእናንተ ለዛሬ አቅርበንላችኋል። ለነበረን ጊዜ በጣም አመሰግናለሁ ሄራን። ቆንጆ ጊዜ ነበረኝ። ደስ ብሎኛል። አመሰግናለሁ። እሺ፣ ቴንክ ዩ ሶ ማች። ቅዳሜን ከሰዓታችን ቀጥሏል። እኛ ደግሞ እዚህ አፍታተን እንሄዳለን ማለት ነው።